ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ ቀረብኩት ለዘጠነኛ ክፍል የሚሆነው ኬሚስትሪ ትምህርት ነው። በዛሬ ለሰናችን ኬሚስትሪ ፎር ግሬድ 9 ፍሮም ዩኒት 4 እስከ ዩኒት 5 ለሰከንድ ሴሚስተር ኬሚስትሪ ፋይናል ኤግዛም የሚጠቅም ወርክሺት እየላችሁ ቀረብኩት። በዛሬ ለሰናችን ፓርት 1 እናያለን። በቀጣይ ደግሞ ፓርት 2 አሳያችኋለሁ ማለት ነው። ስለዚህ ወደ ትምህርታችን ከመግባታችን በፊት ለዚህ ዩቲዩብ ቻናል አዲስ ይሆናችሁ ሰብስክራይብ ሼር ላይክ እያደረጋችሁ ኬሚስትሪን ከኔ ጋር መማር ትችላላችሁ። ወደ ትምህርታችን እንግባ ማለት ነው። ፓርት 1 ላይ ትሩ ፎልስ ነው የምናየው። ስለዚህ ራይት ትሩ ኢፍ ዘ ስቴትመንት ኢዝ ኮሬክት ኤንድ ፎልስ ኢፍ ዘ ስቴትመንት ኢዝ ኢንኮሬክት ነው የሚለው። ኩዌስቸን ነምበር 1 ኢንክሪዚንግ ዘ አክቲቬሽን ኢነርጂ ኢንክሪዝ ሬት ኦፍ ኬሚካል ሪአክሽን ነው የሚለው። እንግዲህ ካታሊስት ሬት ኦፍ ሪአክሽንን ስፒድ አፕ ማድረግ የሚችሉት ወይም ማፋጠን የሚችሉት ባይ ሎሪንግ አክቲቬሽን ኢነርጂ ኦር ሚኒመም ሪኳየር ኤነርጂውን በማድረግ ማለት በመቀነስ። ስለዚህ ሂቲንግ የሚያስፈልገን ከሆነ ሂቲንግ ማድረግ እንዳንችል አድርገው በቀላሉ እነሱ ሪአክሽኑ ምን ያደርጉታል ማለት ነው፣ ስፒድ አፕ ያደርጉታል ወይም ያፋጥኑታል ማለት ነው። ስለዚህ ኢንክሪዚንግ ዘ አክቲቬሽን ኤነርጂ ኢንክሪዝ ሬት ኦፍ የኬሚካል ሪአክሽን ከሆነ ፎልስ ነው። ሎው አክቲቬሽን ኤነርጂ ፋስት ሬት ኦፍ ሪአክሽን ይኖረዋል ማለት ነው። ሃይ አክቲቬሽን ኤነርጂ ደግሞ ስሎስት ሬት ኦፍ ሪአክሽን ይኖረዋል ወይንም ዘገምተኛ የሆነ ሬት ኦፍ ሪአክሽን ይኖረዋል ማለት ነው። እና ለዚህ ጥያቄ መልሳችን ፎልስ ነው። ሃይ አክቲቬሽን ኤነርጂ ስሎ ሬት ኦፍ ሪአክሽን፣ ሎው አክቲቬሽን ኤነርጂ ሃይ ሬት ኦፍ ሪአክሽን ወይም ፋስት ሬት ኦፍ ሪአክሽን ይኖረናል ማለት ነው። ኩዌስችን ነምበር 2 ሰም ሶሊድ ዳይሬክትሊ ቼንጅስ ቱ ጋዝ ወይንም ሶሊድ ሰብስታንስ ዳይሬክትሊ ቼንጅስ ቱ ጋዝ ባይ ዘ ፕሮሰስ ኖን አስ ዋት ሰብሊሜሽን ይላል። ይሄ ደግሞ ግሬድ 7 ላይ እንደተማራችሁት እዚህ ላይ ሶሊድ ቢኖራችሁ ሶሊድ ኤንድ ሊኩዊድ ቢኖር ሊኩዊድ ኤንድ ኦልሶ ጋዝ ቢኖራችሁ ማለት ነው። ሶሊድ ዳይሬክትሊ ቼንጅስ ቱ ጋዝ ማለት ሰብሊሜሽን ይባላል። ሰብሊሜሽን ብለን እንጠራዋለን። ኤንድ ኦልሶ ጋዝ ቼንጅስ ቱ ሶሊድ ከሆነ ደግሞ ዲፖዚሽን ይባላል። ዲፖዚሽን ብለን እንጠራዋለን። ሶሊድን ወደ ሊኩዊድ መቀየር ደግሞ ቲዝ መልቲንግ ይባላል ማለት ነው። መልቲንግ ይባላል። ሊኩዊድን ወደ ሶሊድ ሲቀይሩ ደግሞ ፍሪዚንግ ብለን እንጠራዋለን ማለት ነው። ፍሪዚንግ ይባላል። ሊኩዊድን ወደ ጋዝ ሲቀይሩ ደግሞ ቫፖራይዜሽን ነው የሚባለኛው። ኤንድ ጋዝን ደግሞ ወደ ሊኩዊድ ሲቀይሩ ኮንደንሴሽን ነው ማለት ነው። ኮንደንሴሽን። እነዚህ 6 ፕሮሰሶችን መያዝ አለባቸው። ስለዚህ እኛ ጥያቄ ሶሊድ ዳይሬክትሊ ቼንጅስ ቱ ጋዝ ዘ ፕሮሰስ ኖን አስ ዋት ሰብሊሜሽን ኢት ኢዝ ትሩ። ሶ ዘ አንሰር ኢዝ ትሩ ነው ማለት ነው። ለዚህ ጥያቄ መልሳችን ትሩ ይሆናል ማለት ነው። Question number 3 the odor of perfume spreading throughout a room is an example of gas diffusion. Yes, true ነው። ስለዚህ diffusion ወይም gas diffusion ብለን የምንጠራው spreading of gas molecule in a given space ነው። በአንድ ስፔስ ውስጥ ስፕሬድ የሚያደርግ ከሆነ ኤስኬፕ የሚያደርግ የሚችሉ ከሆነ ምን ተብሎ ይጠራል ማለት ነው? ዲፊውዥን ብለን እንጠራዋለን ማለት ነው። አኮርዲንግ ቱ ግራሃምስ ሎው ኦፍ ዲፊውዥን እሱ ላይ ስትረዱ ስፕሬዲንግ ኦፍ ጋዝ ኢን ኤ ጊቨን ስፔስ ኖን አስ ዲፊውዥን ተብሎ ይጠራል። እና ዘ አንሰር ኢዝ an example, so true. Question number 4 an increasing in temperature of the system at equilibrium will favor an exothermic reaction ይላል። እንግዲህ ፋክተር አፌክቲንግ ሬት ኦፍ ኬሚካል ኢኩሊብሪየም ፖዚሽን ብለን ከምንጠራቸው መካከል አንደኛው እና ዋነኛው ቴምፕሬቸር ነው። ስለዚህ ቴምፕሬቸር የአንድን ኢኩሊብሪየም የሰርቴን ሪአክታንት ኤ ፕላስ ሪአክታንት ቢ ጊቫስ ፕሮዳክት ሲ ኤንድ ፕሮዳክት ዲ ዊዝ ኮፊሸንት ይሄ እንደዚህ ቢሰጣችሁ ኢንክሪዚንግ ቴምፕሬቸር ስትመለከቱ በሁለት አይነት መልክ ነው። ፎር ኢንዶተርሚክ እና ለኤግዞተርሚክ ነው። ኢንዶተርሚክ ላይ ስትወስዱ ይሄ በመጀመሪያ ሲስተሙ ሂት ኦፍ ሪአክታንት ማች ለዛን ሂት ኦፍ ፕሮዳክት ነው። የሪአክታንቶቹ ሂት ከፕሮዳክት ስለሚያንስ ሂት ያስፈልገዋል ማለት ነው። ሶ ኢንክሪዚንግ ቴምፕሬቸር ፎር ኢንዶተርሚክ ሪአክሽን ፎርሜሽን ኦፍ ፕሮዳክት ኢዝ ፌቨሬብል ዛን ፎርሜሽን ኦፍ ፕሮዳክት ነው ማለት ነው። ማነው ሪአክታንት ነው ማለት ነው። ከሪአክታንቱ ፕሮዳክቱ ሞር ፎርምድ ይደረጋል ማለት ነው። ስለዚህ ኢኩሊብሪየም ሽፍት ቱ ፕሮዳክት ነው፣ ወደ ፕሮዳክት ነው ሽፍት የሚያደርግልን ወይም ማች ፕሮዳክት ዊል ቢ ፕሮዱስ ነው። ፋይናሊ ብዙ ፕሮዳክት እናመርታለን። ለኢንዶተርሚክ ቴምፕሬቸር መጨመር ማለት ብዙ ፕሮዳክት እንድናገኝ ያደርጋል ወይም ሪአክሽኑ ወደ ፕሮዳክት ሽፍት እንዲያደርግ ያደርገዋል ማለት ነው። ኤግዞተርሚክ ብለን የምንጠራው ደግሞ ሂትን ሪሊዝ እያደረገ ስለሆነ ቴምፕሬቸር ኢንክሪዝ ማድረጋችን ምን ያደርጋል ማለት ነው? ሪአክሽኑ ወደ ፕሮዳክት እንዳይሄድ ያደርገዋል ማለት ወደ ሌፍት ሳይድ እንዲመለስ ያደርገዋል ማለት ነው። ስለዚህ ለኢንዶተርሚክ ተዋድስቱ ፕሮዳክት ነው ወይንም ራይት ሳይድ ነው።
ለኤግዞተርሚክ ደግሞ ወደ ሌፍት ዳይሬክሽን የሚመለሰው ለኢንዶተርሚክ ቱዋርድስ ራይት ለኤግዞተርሚክ ደግሞ ወደ ሌፍት ዳይሬክሽን ይመለሳል ማለት ነው። ሶ ዘ አንሰር ኢዝ ፎልስ ነው የሚሆነው። ኢንክሪዚንግ ቴምፕሬቸር ኦፍ ዘ ሲስተም አት ኢኩሊብሪየም ዊል ፌቨር አን ኤግዞተርሚክ ሪአክሽን ኖት ኮሬክት። ሂት ሪሊዝ ያደረገ እያለ ሂት መጨመር የለብንም ማለት ነው። ሶ ዘ አንሰር ኢዝ ፎልስ ይሆናል ማለት ነው። ኩዌስችን ነምበር 5 ኬሚካል ሪአክሽን አር ፋስተር አት ዘ ቢጊኒንግ chemical reaction are faster at the beginning because of high number of infective collision። እዚህ ላይ rate of reaction ስንሰራ rate of reaction directly proportional to frequency of collision ነው። frequency of what collision ነው። የኮሊዥን frequency ጋር ማለት ነው directly proportional ነው ማለት ነው። if high number of collision ይኖር ከሆነ high rate of reaction ይኖርናል ማለት ነው። ስለዚህ rate of reaction ሊጨምር የሚችለው መቼ ነው ማለት ነው? ሬት ኦፍ ሪአክሽን ኢንክሪዝ ሊያደርግ የሚችለው ኢንፌክቲቭ የሆኑ ኮሊዥኖች ሲኖሩ ነው ማለት ነው። ስለዚህ መልሳችን ምንድነው? ትሩ ነው ማለት ነው። ፋስት ሬት ኦፍ ሪአክሽን ሃይ ነምበር ኦፍ ሪአክታንት ፓርቲክል ኮሊዥን አለ ማለት ነው እና መልሱ ትሩ ነው ማለት ነው። ኩዌስችን ነምበር 6 ሪአክሽን ቢትዊን ኮፐር ሰልፌት ሶሉሽን ኤንድ አይረን ሜታል ኢዝ ዳብል ዲስፕሌስመንት ሪአክሽን ነው የሚለን። ሪአክሽኑ ስትወስዱ ዩ ሃቭ ኮፐር ሰልፌት react with iron rod ወይም iron metal give us what iron sulfate plus copper metal ነው። እዚህ ላይ ሲንግል ኤሌመንት ሞር ሪአክቲቭ የሆነ አይረን ሜታል ከኮፐር የተሻለ ሪአክቲቪቲ ስላለው ኮፐር ሜታል ዲስፕሌስድ ባይ አይረን ሜታል። እንግዲህ ኮፐር በአይረን ሜታል ምክንያት ዲስፕሌስ ተደርጓል። ስለዚህ ይሄ ሲንግል ዲስፕሌስመንት ብለን እንጠራለን። አንድ ሲንግል ኤሌመንት ከኮምፓውንድ ላይ ሌላ ሰብስታንስን ዲስፕሌስ ማድረግ የሚችል ከሆነ ሲንግል ዲስፕሌስመንት ብለን እንጠራዋለን። ሶ ዘ አንሰር ኢዝ ፎልስ ማለት ነው። መልሱ ምንድነው መሆን ያለበት? ፎልስ ነው። ሲንግል ዲስፕሌስመንት ነው መሆን ያለበት ማለት ነው። ኩዌስችን ነምበር 7 pressure in a gas field container is caused by a gas particle hitting the wall of the container። ያ ነው ግድ ነው። እንደውም ጋዞች አንድ ኮንቴነር ውስጥ በሚቀመጡበት ጊዜ የጋስ ፓርቲክሎቹ በኦል ዳይሬክሽን ምን ያደርጉታል ማለት ነው? ኢን ኦል ዳይሬክሽን ፕሬሸርን አፕላይ ማድረግ ይችላሉ ማለት ነው። ይሄ ጋስ ፕሮፐርቲ ነው። ስለዚህ በኮንቴነሮች ውስጥ ኢን ኦል ዳይሬክሽን ፎርስ አፕላይ ያደርጋሉ። ሶ ዘ አንሰር ኢዝ ትሩ። ኦኬ ፓርት 2 እንግባ። መልቲፕል ቾይስ አይተም ላይ እንግባና እዚህ ላይ ወይንም ትሩ ፎልስ እንመለከት። ቹዝ ዘ ኮሬክት አንሰር ፍሮም ዘ ጊቨን ኦልተርኔቲቭ። ኩዌስችን ነምበር 1 ክሎሪን ኢዝ ፕሮዲውስድ ባይ ዘ ሪአክሽን ቱ ሞል ኦፍ ዋት ሃይድሮክሎሪክ አሲድ ዲኮምፖዝ ቱ ሃይድሮጅን ፕላስ ክሎሪን ነው የሚለን። ስለዚህ ይሄ ባላንስድ ኬሚካል ኢኩዌሽን ነው። ሃው መኒ ግራም ኦፍ ሃይድሮክሎሪክ አሲድ መስት ቢ ዩዝድ ቱ ፕሮዲውስ 10 ሊትር ኦፍ ክሎሪን አት ስታንዳርድ ቴምፕሬቸር ኤንድ ፕሬሸር ነው የሚለው ማለት ነው። አቶሚክ ማሳቸው ያው ጊቭን ነው። ስለዚህ ይህን ስትሰሩ 2 ሞል ኦፍ ሃይድሮክሎሪክ አሲድ ዲኮምፖዝ ቱ ሃይድሮጂን ፕላስ ዋት ክሎሪን ነው ያለን። ሶ ጊቭን የተሰጠን 10 ሊትር ኦፍ ክሎሪን ቢሰጠን ላይ 10 ሊትር ኦፍ ክሎሪን ቢሰጠን ምን ያክል ግራም ኦፍ ሃይድሮክሎሪክ አሲድ ተመርቷል ነው። ስለዚህ ኤክስ እንለዋለን። በቮሊዩም በመጀመሪያ ቮሊዩም ኦፍ ሃይድሮክሎሪክ አሲድ መፈለግ አለብን። ቮሊዩም ኦፍ ሃይድሮክሎሪክ አሲድ ቮሊዩም ሪሌሽንሺፕ ተጠቅመን እናገኘዋለን። ከዛ በኋላ አንድ ሞል መሆን ያለበትን 22.4 ሊትር ስለሚሆን እኛ የምናገኘው ደግሞ ምን ያክል ነው ብለን መስራት እንችላለን። ስለዚህ ኤክስ ኦቨር ዋት 2 ኢንቱ 22.4 ያ ማለት በአንድ ሞል ውስጥ 22.4 ስላለን ነው። ከዛ 10 ኦቨር ዋት ይሄኛው ደግሞ አንድ ሞል ነው። ኮኤፊሺየንቱ ከ22.4 ጋር አንድ ነው። ሶ የነዚህን ካንስል ማድረግ እንችላለን። ምን ይቀረና ማለት ነው x over 2 which is equal to 10 over 1 እንመጣለን። ሶ x which is equal to 10 ሊትር of ሃይድሮክሎሪክ አሲድ ሆነ ማለት ነው። የሃይድሮክሎሪክ አሲድ መጠኑ 10 ሊትር ነው ማለት ነው። ስለዚህ 1 ሞል ኦፍ ሃይድሮክሎሪክ አሲድ 22.4 ሊትር ከሆነ ይህ ደግሞ ከሞላር ማስ ኦፍ ሃይድሮክሎሪክ አሲድ ጋር ኢኳል ነው። ከ36.5 ግራም ጋር ተመሳሳይ ነው። ምክንያቱም ሃይድሮክሎሪክ አሲድ ማሱን ሲሰሩ የሃይድሮጅን 1 ግራም አለ፣ የክሎሪን 35.5 አላችሁ። 35.5 በድምሩ 36 አለ። አንድ ሞል ማለት ከ22.4 ሊትር ጋር ኢኳል ነው። ከሞላር ማስ ጋርም ኢኳል ነው። ስለዚህ እኛ ያገኘነው 20 ሊትሩ ምን ያክል ነው ነው። ይሄን ሪአሬንጅ ስታደርጉ ማስ ኦፍ ሃይድሮክሎሪክ አሲድ which is equal to 20 liter multiplied by what 36.5 gram divided by 22.4 ሊትር ማለት ይችላልላችሁ። ሶ ሊትር በሊትር ካንስል ሆኖ ስለምናገኘው 32 ግራም እናገኛለን ማለት 32 ግራም ኦፍ ሃይድሮክሎሪክ አሲድ ተመርቷል ማለት ነው።
ኦኬ ምርጫው ስገቡ ምን ታገኛላችሁ? የዚህ ምርጫ አንደኛ ኤ ላይ 50.8 ግራም አለን፣ ቢ ላይ 30.22 ግራም አለን፣ ሲ ስንት አለን ማለት ነው? 32.6 ግራም ነው። ሶ ዘ አንሰር ኢዝ ሲ ማለት ነው። ዘ አንሰር ኢዝ ሲ። ኩዌስችን ነምበር 2 which of the following equation show hydrogen peroxide acting an reducing agent ነው። ሃይድሮጅን ፐሮክሳይድ እንደ ሬዲዩሲንግ ኤጀንት አክት ያደረገ የትኛው ላይ ነው የሚለን? ይሄን ለመስራት በመጀመሪያ የምናያቸው ሪያክሽኖች ሪዶክስ ሪያክሽን መሆናቸው ማረጋገጥ አለብን። ከዛ በኋላ ሪዶክስ ሪያክሽን ውስጥ ሃይድሮጅን ፐሮክሳይድ ራሱን ኦክሲዳይዝድ ካደረገ ሬዲዩሲንግ ኤጀንት ነው ማለት ነው። ሶ ሬዲዩሲንግ ኤጀንት ስትወዝ ላይ ምን ማለት ነው? ሬዲዩሲንግ ኤጀንት ብለን የምንጠራቸው ሰብስታንስ ዊች አር ኦክሲዳይዝድ። ሶ ኦክሲዳይዝድ የሆኑ ሰብስታንሶች ናቸው ሬዲዩሲንግ ኤጀንት ብለን የምንጠራቸው። ሌላኛው ደግሞ ኢንክሪዚንግ ኦክሲዴሽን ነምበር ያላቸው ናቸው። አለም ደግሞ ሃይድሮጅን ሉዝ ያደረጉ ናቸው ማለት ነው። ሃይድሮጅንን ምን ያደረጉ ማለት ነው? ሉዝ ያደረጉ ናቸው። ወይንም ኦክሲጅን ደግሞ ጌን ያደረገ ማለት ነው። ስለዚህ ከነዚህ ሪአክሽን ስትወስዱ ለምሳሌ ሊድ ባላንሲው +2 ነው፣ ሰልፈር -2 ነው። እዚህ ላይ ይሄ ባህሪ ያለው። እዚህ ስትመጡ ደግሞ ሊድ +2 ነው፣ ሰልፌት እንደምታዩት አልተቀየረም እንዳለ ነው ማለት ነው። ሶ ሰልፈር ኦክሲዴሽን አካሂዷል። እዚህ ሪአክሽን ላይ ስትመለከቱ ሰልፈር ኦክሲዴሽን አካሂዷል። ነገር ግን ሊዲ ምንም ነገር አላካሄደም ማለት ነው። እና ኦክሲዴሽን ሪአክሽን ተካሂዶበታል እዚህ ቦታ ላይ ሰልፈር ማለት ነው። ስለዚህ ኦክሲዴሽን ሪአክሽን ስላለ ሬዲዩሲንግ ኤጀንት ሳይሆን ኦክሲዳይዚንግ ኤጀንት ነው እዚህ ቦታ አክት ያደረገው ማለት ነው ሃይድሮጅን ፐሮክሳይድ። ሌላኛው ኮባልት ከ+2 ወደ +3 ተቀይሯል። ሶ ኦክሲዴሽን አካሂዷል። ዝም ኦክሲዳይዚንግ ኤጀንት ነው የሆነው ማለት ነው። ሌላኛው ሶዲየም ሃይድሮክሳይድ እዚህ ላይ +1 ነው፣ እዚህም እንደምታዩት +1 ነው፣ አልተቀየረም። ይህ ማለት ነን ሪዶክስ ሪአክሽን ነው። ሲላይ ያለው ነን ሪዶክስ ሪአክሽን ነው ማለት ነው። ዲ ላይ ስትመጡ ደግሞ እዚህ ላይ ፐርማንጋኔት እንውሰድ። MnO4 ማይነስ ስትወስዱ ኤክስ በሉት። ሶ ኤክስ ኦክሲጅን መስታወቂነት -2 አለችው። -2 ታይምስ ዚስ ዋን -8 which is equal to -1 ሶ ኤክስ which is equal to 7 ማለት ነው። የኤክስ ዋጋ 7 መጥቶልናል ማለት ነው። ስለዚህ ማንጋነስ ስንት አለው ማለት ነው? 7 አለው እዚህ ቦታ ላይ ማለት በሪአክታንት ሳይድ። እዚህ ቦታ ስመጡ ደግሞ +2 አለው። ሶ ማንጋነስ ሬዲዩስድ ሆኗል። ምክንያቱም ኦክሲዴሽን ነምበሩ ከ7 ወደ +2 ስለመጣ ሬዲዩስድ ሆኗል። ግን ፐርማንጋኔት አዮኑ ሬዲዩስድ የሆነበት ሪኤጀንት ሃይድሮጅን ፐሮክሳይድ ነው። ስለዚህ ሃይድሮጅን ፐሮክሳይድ ኢዝ ሬዲዩሲንግ ኤጀንት ፎር ዲስ ሪአክሽን። ሶ ዘ አንሰር ኢዝ ዲ ይሆናል ማለት ነው። ኩዌስችን ነምበር 3 ማቴማቲካሊ ቦይለስ ሎ ኢዝ ሾውን አዝ እንግዲህ ቦይለስ ሎ ብለን የምንጠራው ቮሊዩም ኢንቨርስሊ ፕሮፖርሽናል ቱ ፕሬሸር ያለን ነው። ሶ ቮሊዩም which is equal to KP ነው፣ ፕሮፖርሽናል ኮንስታንት K። ይሄን ክሪክሮስ ታጓት K which is equal to PV ብሎ ነው ያስቀመጠልን እና ይሄ ቦይለስ ሎ ብለን እንጠራዋለን። እዚህ ውስጥ ካለ ምርጫ ውስጥ እንመልከት። ዘ አንሰር ኢዝ ዲ ማለት ነው። ዲ ላይ ተቀምጦና PV which is equal to K የሚለው ማለት ነው። question number 4 in a particular redox reaction the oxidation number of phosphorus changes from ፎስፈረስ ከ-3 ቼንጅስ ቱ ዋት ወደ ፎስፈረስ 0 መጥቷል ማለት ነው። እና ይህን ነገር ብቻ በማየት ምን ኮንክሉድ ታደርጋላችሁ ነው? ፍሮም ዲስ ኢት ሜይ ቢ ኮንክሉድ ዛት ፎስፈረስ ምንድን ሊሆን ይችላል ነው። አንደኛ እንግዲህ ኦክሲዴሽን ነምበር ከ-3 ወደ 0 መጣ ማለት ኢንክሪዚንግ ኦክሲዴሽን ነምበር አለ ማለት ነው። ኢንክሪዚንግ ኦክሲዴሽን ነምበር አለ ማለት ዜር ኢዝ ሉዚንግ ኦፍ ኤሌክትሮን አለ ማለት ነው። ኤሌክትሮን ተደርጓ ማለት ሉዝ ተደርጓ ማለት ኤሌክትሮን በአነጋገር ፎስፈረስ ኢዝ ኦክሲዳይዝድ ነው ማለት ነው። ፎስፈረስ ማለት ነው ኦክሲዳይዝድ ነው ማለት ነው። ሌላ ደግሞ የምትረዱት ከ-3 ወደ 0 መጣ ማለት ስለዚህ ሉዚንግ ኦፍ ኤሌክትሮን ስላካሄደ ስለዚህ ፎስፈረስ ሎስት 3 ኤሌክትሮን ሎስት አድርጓል ወይም አስወግዷል ማለት ነው። ሌላው ፎስፈረስ ምን ኤጀንት ነው ማለት ነው? ሬዲዩሲንግ ኤጀንት ነው፣ ኦክሲዳይዝድ ነው ብለናል ማለት ነው። ስለዚህ ሬዲዩሲንግ ኤጀንት እነዚህ ነገሮች ሁሉ እናውቃለን። ሶ ወደ ምርጫ ስገቡ ምን አለ ማለት ነው? ኤ ላይ ምንድን ነው ያለን? ሎስት 3 ኤሌክትሮን ኤንድ ዋዝ ሬዲዩስድ። ቢ ሎስት 3 ኤሌክትሮን ኤንድ ዋዝ ኦክሲዳይዝድ ነው። የመጀመሪያው ሉዚንግ ኦፍ ኤሌክትሮን ኖት ሪዶክስ ሪአክሽን ነው፣ ሪዳክሽን ሪአክሽን። ቢ ላይ ደግሞ ሎስት 3 ኤሌክትሮን ኤንድ ዋዝ ኦክሲዳይዝድ። ሶ ዘ አንሰር ኢዝ ቢ ነው ማለት ነው። እንዳሳየዋችሁ ኤሌክትሮን ጌን አድርጎ 3 ኤሌክትሮን ጌን አላደረገም፣ ሉዝ ነው ያደረገው። ምክንያቱም ከ-3 ወደ 0 መጣ ማለት 3 ኤሌክትሮኖችን ምን አድርጓ ማለት ነው? አስወግዷ ማለት ነው። ሌላኛው ጌን 3 ኤሌክትሮን ኤንድ ዋዝ ኦክሲዳይዝድ። ሶ ዘ አንሰር ኢዝ ቢ ይሆናል ማለት ነው። ነምበር 5 ዘ ኬሚካል ሪአክሽን ኢዝ ጊቨን ቢሎው
2 mole of aluminum react with 3 mole of iron oxide, give us iron metal plus what? Aluminum oxide. How many gram of iron is produced from reaction of what? 54 gram of aluminum and 144 gram of iron oxide are required to react completely. እና እዚህ ላይ የተሰጡን ጊቭኖችን መጀመሪያ እንመልከት። አንደኛ 54 ግራም ኦፍ አሉሚኒየም ተሰጥቶናል። ሁለተኛ ሌላ የተሰጠ ምንድነው 144 ግራም ኦፍ አይረን ኦክሳይድ ተሰጥቶናል። የሁለቱም ሪአክታንት ማስ ተሰጥቶናል። የተጠየቅነው ምንድነው ምን ያክል ግራም ኦፍ አይረን ሜታል ተመርቷል ነው ይላል። ስለዚህ የሁለቱም ሪአክታንት ማስ ሲሰጣችሁ የፕሮዳክት አማውንት ለማግኘት ፈርስት ዩ ሃቭ ቱ አይደንቲፋይ which one limiting reagent which one excess reagent ይሄን መለየት አለብን ማለት ነው። ስለዚህ ወደ መልሳችን እንግባ። እዚህ ሲመጡ በመጀመሪያ ሁለቱም ሪአክሽን ጽፋቸዋላችሁ። ቦዝ ሳይድ ሁለት ሪአክሽን ትጽፋላችሁ ማለት ነው። የመጀመሪያው 2 mole of aluminum react with 3 mole of iron oxide give us what? 3 mole of iron metal plus aluminum oxide. ሌላኛው ደግሞ እዚህ ላይ የምታዩት 2 mole of aluminum plus 3 mole of iron oxide give us 3 mole of iron metal plus aluminum oxide ይሄኛው አለ ማለት ነው። ይሄኛው ኢኒሻሊ 54 ግራም ነው። ምን ያክል አይረን ማምረት እንችላለን? እዚህ ደግሞ አይረን ኦክሳይድ ተጠቅማችሁ 114 ይሄንን ምን ያክል አይረን እናመርታለን እንደዛጋችሁ ቼክ ታደርጋላችሁ። ከዛ በኋላ 54 ግራም ዲቫይድ ባይ ዋት 2 into molar mass of aluminum is 27 gram which is equal to x over what 3 coefficient 2 n times molar mass 56 ታደርጋላችሁ። ይሄ ማለት በየነጋገር እዚህ ላይ መስራት ያለብን ምንድነው ማለት ነው? የዚህኛው 27 በ27 ማጥፋት ይችላልላችሁ 2x which is equal to ምን ይመጣል? ኖ x which is equal to ከዚህ ቁጥር ውስጥ የምትወስዱት ይሄኛው 54 ነው 2 times of 27 54 ስለመጣ x ብቻ ይቀረናል ማለት ነው። x which is equal to 3 times 5 6 ይኖራል። ስለዚህ 180 ይኖረናል 168 ግራም እናገኛለን። ይህን ያህል አይረን ይመረታል። 54 ግራም ኦፍ አሉሚኒየም ተጠቅመን 168 ግራም ኦፍ አይረን ይመረታል ማለት ነው። እዚህ ሲሰሩ ደግሞ 144 ግራም ዲቫይድ ባይ ዋት 3 into ሞላር ማስ ሲሆን የዚህ ሞላር ማስ ደግሞ 72 ነው ማለት ነው። which is equal to x over 3 into 56 ይሆናል ማለት ነው። ስለዚህ ይሄን 3 በ3 ማቃለል እንችላለን። ይሄን በ8 ይሄንን በ8 ማቃለል እንችላለን። ይሄ 7 ይመጣላችኋል። ይሄ ደግሞ 9 ይመጣላችኋል ማለት ነው። ስለዚህ ምን ይሆናል ማለት ነው? x which is equal to x times of 9 and what 144 times 7 ስለዚህ 9x which is equal to 144 multiply by what 7 ይመጣላችኋል divide by 9 ይሄን ስታካፍሉ 112 ግራም ኦፍ አይረን ሜታል አገኘ ማለት ነው። ከሁለቱ አንፃር 54 ግራም ኦፍ አሉሚኒየም ተጠቅማችሁ 168 ያገኛችሁት። ደግሞ 144 ግራም ኦፍ አይረን ኦክሳይድ ተጠቅማችሁ ያገኛችሁት ስንት ነው ማለት ነው? 112 ግራም ነው። ስለዚህ ከነዚህ ውስጥ ሊሚቲንጉ ወይም ትንሹ ቫልዩ መልስ ይሆናል ማለት ነው። so the answer is 112 gram of iron metal will be produced እንላለን ማለት ነው። ምርጫ ውስጥ መግባት እንችላለን። ምርጫ መመልከት ትችላላችሁ። ኦኬ ኤ ላይ ነው መልሳችሁ ማለት ነው። 112 ግራም አለን። ፒ ላይ 168 ግራም፣ ሲ 216፣ ዲ 54 ግራም። so the answer is A ማለት ነው። question number 6 given the reaction at equilibrium x plus 2y ማለት x plus 2y give us what 2 mole of xy ነው የተሰጠችን እና 80 ካሎሪ ሂት አለው ማለት ነው። እና ይሄ ሪአክሽን ብላችሁ ተመለከቱ ኤግዞተርሚክ ሪአክሽን ነው። ሞል ኦፍ ሪአክታንቱ ደግሞ ከሞል ኦፍ ፕሮዳክቱ የሚበልጥ ነው ማለት ነው። ስለዚህ how does the equilibrium shift to the right of the chemical reaction ነው ወይም ኢኩዌሽን እንዴት ነው? ይሄ ኤግዞተርሚክ ሪአክሽን ነው። ሞል ኦፍ ሪአክታንት ከፕሮዳክት ይበልጣል። ስለዚህ እንዴት ነው ወደ ፕሮዳክት ሽፍት ሊያደርግልን የሚችለው ወይም ሞር ፕሮዳክት የምናገኘው? አንደኛ ኤግዞተርሚክ ሪአክሽን ስለሆነ ምን እናደርጋለን ማለት ነው? ፕሬሸሩን ኢንክሪዝ እናደርጋለን፣ ቴምፕሬቸሩን ዲክሪዝ እናደርጋለን ማለት ነው። ስለዚህ ኢንክሪዚንግ ፕሬሸር ዲክሪዚንግ ቮሊዩም ነው ወደ ፕሮዳክት ወይም ወደ ሪአክት እንዲመጣለን ከፈለግን ማለት ነው። ስለዚህ ምክንያቱም የሞል ኦፍ ሪአክታንት ከሞል ኦፍ ፕሮዳክት ስለሚበልጥ ኢንክሪዚንግ ፕሬሸር ቱዋርድስ ቱ ፕሮዳክት ይመጣልናል። ሁለተኛ ኤግዞተርሚክ ስለሆነ ቴምፕሬቸሩን ዲክሪዝ እናደርጋለን። ስለዚህ ኤ ላይ
ባይ ዲክሪዚንግ ዘ ሪአክታንት ኮንሰንትሬሽን በፍጹም ሊሆን አይችልም። ቢ ባይ ዲክሪዚንግ ዘ ፕሬሸር ይሄም ሊሆን አይችልም ቢኮዝ ኢት ኢዝ ኤግዞተርሚክ ኢንክሪዚንግ ፕሬሸር ነው ሞል ኦፍ ሪአክታንት ከፕሮዳክት ይበልጣል ማለት ነው። ሲ ባይ ኢንክሪዚንግ ዘ ፕሬሸር ኤንድ ዲክሪዚንግ ቴምፕሬቸር ሶ ዘ አንሰር ኢዝ ሲ ማለት ነው። ዲ ባይ ዲክሪዚንግ ዘ ፕሬሸር ኤንድ ኢንክሪዚንግ ዘ ቴምፕሬቸር ነው የሚለን እና መልሳችን ሲ ይሆናል ማለት ነው። ኩዌስችን ነምበር 7 which change would most likely increase the rate of chemical reaction? A cooling the reaction mixture በፍጹም ሊሆን አይችልም። ሪአክሽን ሚክስቸሩ እኩል ሳደርጋችሁት ሬት ኦፍ ሪአክሽን ጨምራ ማለት አይደለም። እንደ ሪአክሽን ታይፕ ይወሰናል ማለት ነው። ዲክሪዚንግ ቴምፕሬቸር ኦልዌይስ ሬት ኦፍ ሪአክሽን ፋስት ነው ማለት አይደለም። ጋስ ከሆነ ሊሆን ይችላል ወይም ኤግዞተርሚክ ከሆነ ማለት ነው። ቢ ዲክሪዚንግ ዘ ሪአክታንት ኮንሰንትሬሽን ይሄም ሬት ኦፍ ሪአክሽን ዲክሪዝ ያደርግብናል። ምክንያቱም ሬት ኦፍ ሪአክሽን ዲፔንድስ ኦን ቼንጅ ኮንሰንትሬሽን ጋር ነው ማለት ነው። ስለዚህ ሃይ ኮንሰንትሬሽን ሲኖር ሃይ ሬት ኦፍ ሪአክሽን ይኖራል ማለት ነው። ሲ ዲክሪዚንግ ዘ ሪአክታንት ሰርፌስ ኤሪያ ዲክሪዚንግ ዘ ሪአክታንት ሰርፌስ ኤሪያ ሌላኛው ኦኬ question number 7 which change would most likely increase the rate of chemical reaction ብለን rate of chemical reaction most likely affect ሊያደርግ የሚችለው ማለት ነው ወይም increase ሊያደርግ የሚችለው ነው የሚለው ጥያቄው chemical reaction ሬቱ እንዲጨምር የሚያደርገው የትኛው ነው? cooling the rate of reaction mixture, decreasing the reactant concentration, decreasing the reactant surface area, adding catalyst to the reaction mixture የመጀመሪያው ዲክሪዝ ያደርግብናል። ምክንያቱም ኢንዶተርሚክ ሪአክሽን ከሆነ ምን ያስፈልገዋል ማለት ሰፊሽንት ኤነርጂ ያስፈልገዋል። ስለዚህ ዲክሪዚንግ ቴምፕሬቸር ለኢንዶተርሚክ ሪአክሽን ሬት ኦፍ ሪአክሽን ላያፋጥንልን ይችላል ማለት ነው። ቢ ዲክሪዚንግ ሪአክታንት ኮንሰንትሬሽን ቀነስ ማለት ሞር ፕሮዳክት አይፈጠርም ወይም ሃይ ፍሪኩዌንሲ ኦፍ ኮሊዥን አይኖርንም። ኮሊዥን የለም ማለት ደግሞ ሬት ኦፍ ሪአክሽኑ ስሎው ነው ማለት ነው። ሲ ዲክሪዚንግ ዘ ሪአክታንት ሰርፌስ ኤሪያ እንግዲህ ሰርፌስ ኤሪያ ዲክሪዝ አደረግን ማለት ዜር ኢዝ ኖ ኮንታክት ወይም ምንም አይነት ኮንታክት አይኖራቸውም ማለት ነው። ሪአክታንት ፓርቲክል ኮንታክት ቻርጅ ማድረግ አይችሉም። ስለዚህ ዜር ኢዝ ኖ ኮሊዥን ማለት ነው ሲ ማለት። ዲ ደግሞ አዲንግ ካታሊስት ቱ ዘ ሪአክሽን ሚክስቸር ይሄ እንግዲህ ካታሊስት አድ ስናደርግ ሬት ኦፍ ሪአክሽን ይጨምርልናል ማለት ነው። ባይሎሪንግ አክቲቬሽን ኤነርጂ ሬት ኦፍ ሪአክሽን ያደርጋል ማለት ነው ይጨምራል ማለት ነው። የካታሊስት እነዚህ ካታሊስቶች ፖዚቲቭ ካታሊስት ይባላሉ እና መልሳችን ዲ ይሆናል ማለት ነው። ኩዌስችን ነምበር 8 which of the following reaction is non redox reaction? non redox reaction ማለት losing or gain of electron የሌለበት ማለት ነው። ኤሌክትሮን ኦክሲጅን ነምበራቸው ያልጨመረ ወይንም ያልቀነሰ ማለት ነው። ስለዚህ አይረን እዚህ ላይ ኦክሲጅን ነምበሩ 3 ናት እንደምታዩት። ካርበን ደግሞ እዚህ ላይ ፕላስ 2 ነው ያለው። እዚህ ግን ስመጡ ካርበን ፕላስ 4 ነው የሚኖረው ካርበን ዳይኦክሳይድ ላይ። አይረን እዚህ ላይ ፕላስ 3 ነበር፣ እዚህ ግን ስትወስዱ በኤሌመንት ደረጃ 0 ነው ማለት ነው። ሶ ሪዶክስ ሪአክሽን ነው ማለት ነው ኤ ማለት። ቢ ሃይድሮክሎሪክ አሲድ ፕላስ ፖታሺየም ሃይድሮክሳይድ ጊቫስ ፖታሺየም ክሎራይድ ፕላስ ወተር ነው። ሲ አሲድ ቤዝ ሪአክሽን ነው። ሲምፕሊ ዳብል ዲስፕሌስመንት ሪአክሽን ነው። ኤክስቼንጂንግ ኦፍ አዮን ነው። ፖታሺየም ክሎሪን ወሰደ፣ እንዲያ ደግሞ ሃይድሮጅን ኦኤች አዮን ወሰደ ማለት ነው። ፋይናሊ በዛ አይነት መልክ ኤክስቼንጅ ያደርጉት። ግን ኦክሲጅን ነምበር ወስዱ ሃይድሮጅን ፕላስ 1 ነው፣ ፕሮዳክት ሳይድ ላይ የምትወስዱ ፕላስ 1 ነው። ፖታሺየም ሪአክታንት ሳይድ ፕላስ 1 ነው፣ ፕሮዳክትም ፕላስ 1 ነው። ሶ ይህንን አይነት ሪአክሽን ኤሌክትሮን ጌን ኦር ሉዝ ያልተደረገበት ወይም there is no losing or gain of electron indicates non redox reaction. so the answer is B ማለት ነው። ሌሎቹ ሪዶክስ ናቸው። ኮፐር ሪዱስድ ሆኗል ከኦክሳይድ ወደ ነፃ ወጥቷል ማለት ነው። እዚህ ላይ እንዲሁም ደግሞ ናይትራይት አዮንን እዚህ ላይ ተወስዱ ናይትሮጅን ከፕላስ 4 ወደ ፕላስ 5 ከፍ ብሏል። እዚህም ለውጥ አለው ማለት ነው እና መልሳችሁ ነው ማለት ነው ቢ ነው ማለት ነው። ኩዌስችን ነምበር 9 ኦኬ ኩዌስችን ነምበር 9 container A, B and C contain a sample of water at 100 degrees Celsius. Container A 100 degrees Celsius ነው። container B 20 degrees Celsius ነው and container C negative 50 degrees Celsius ነው respectively. all at atmospheric pressure ወይም at room pressure ላይ ነው ያሉት ማለት ነው። which sample has molecule with the greatest kinetic energy ነው ብለን high temperature high kinetic energy። ስለዚህ greatest ሊኖረው የሚችለው ከሁሉም A ነው ማለት ነው። so the answer is A ነው። high temperature ያለው ከፍተኛ ኬኔቲክ ኢነርጂ ይኖረዋል ማለት ነው። ስለዚህ መልሳችሁ ኤ ይሆናል ማለት ነው። ኩዌስችን ነምበር 10 at standard temperature and pressure 67.2 liter of ammonia gas will contains how many mole ነው የሚለን። ሞሉን ለመስራት ከፈለግ ስታንዳርድ ቴምፕሬቸር ኤንድ ፕሬሸር ስትባሉ ጊቭኖች አላችሁ። ኤስቲፒ ስንባል ምን ይኖረዋል ማለት ነው። አንደኛ ፕሬሸሩ 1 አትሞስፌር ነው። ይህ ማለት ደግሞ 101
ኪሎ ፓስካል ነው ማለት ነው። ሌላኛው ደግሞ የምታዩት ምንድነው ማለት ነው ቮሊዩሙ 22.4 ሊትር ነው ለአንድ ሞል ሰብስታንስ ከሆነ ፎር 1 ሞል ነው። ሌላ መረዳት ያለባችሁ ቴምፕሬቸር 0 ዲግሪ ሴልሲየስ ነው። ይህ ማለት ደግሞ 273 ኬልቪን ነው ማለት ነው። እንዲሁም በተጨማሪ ሌሎች ማየት ያለብን ፕሬሸር፣ ቮሊዩም፣ ቴምፕሬቸር፣ አማውንት ሰብስታንስ 1 ሞል ይሆናል ማለት ነው። ወይም ሞሉ ማለት ነው 1 ሞል። እነዚህ ነገሮች ይኖርበታል ስታንዳርድ ቴምፕሬቸር ኤንድ ፕሬሸር ስንል እና ጥያቄው ምንድነው እዚህ ላይ ፒቪ ኤን አርቲ እንልና ሞሉን ማግኘት። ስለዚህ ኤን ብለን የጠራነው ደግሞ ፕሬሸር ታይምስ ቮሊዩም ዲቫይድ ባይ ዋት ጋስ ኮንስታንት አር ታይምስ ቴምፕሬቸር ነው። ስለዚህ ይሄ ቀላል ነው። ሶ ኤን which is equal to ፕሬሸራችን ስንት ነው 1 አትሞስፌር ነው 1 አትሞስፌር ኤንድ ኦልሶ ቮሊዩማችን ስንት ነው 67.2 ሊትር ነው ዲቫይድ ባይ አርቲ ነው ያልነው። ምክንያቱም ፒቪ which is equal to ኤን አርቲ ስትሉ ለአርቲ ስታካፍሉት የ0.082 ሊትር አትሞስፌር አለ መልቲፕላይ ባይ 273 ኬልቪን ሶ ዘ አንሰር ኢዝ መልሱ ስንት ነው ማለት ነው ስታካፍሉ 3 ሞል ታገኛላችሁ ማለት ነው። ስለዚህ ምርጫችን ላይ ያው ሲ ይሆናል ማለት ነው 3 ሞል። ለዛሬ እዚህ ላይ ይበቃናል። ቀጣይ ፓርቶቹን ደግሞ በቀጣይ የትምህርት ቪዲዮ ይዤላችሁ ቀርባለሁ። ቸር ሰንብቱ።